አባታችን ግን እኮ በጣም አብታም ሰው ነው ይባላል ታውቂያለሽ እሺ ልጅ እግዚአብሔር እናንተን ተጠብቃችሁ ሰላም ሁኑ በቃ ግቡ ወደ ልጅ ግቡ ፍቃዱ ከበደ ባላለው በ100 ሚሊዮን ድራማ ላይ ተዋናይና አዘጋጅ ነኝ በየሳምንቱ አዳዲስ ነገር ይዘላችሁ የኢንጂነር ተሰማ ጉልማ ብቸኛ ወንድ ልጅ ነው ወራሽ እኮ አሁን ይልቁን መደፈስተኛ ይማረልኝ ተሰማ ጉልማ ተብከለ ነገር ታናይት መቅደለት ሽኩር ባላለው በ100 ሚሊዮን ተከታታይ ቴሌቪዥን ድራማችን ላይ አዳዲስ ነገር በየሳምንቱ ይዤላችሁ ቀርባለሁ አናንና ሌሎች የሰፈር ልጆች ሌላ ልጅቻቸው ወዲያው ዲስር እኔ አምጥቼ ማሳደግና ለወግ ማረግ ማብቃቴ ይሄ ብቻ አያሰቀኝም ምን ሰላም አይደለም Come Films Topian subscribe yadrugut